በቁርአን አገላለጽ ወጣትን ኃይል ብሎ ነው ቁርአን የሚገልጸው። ኢሃፓ አሁን ላለንበት የፖለቲካ ስርዓት ትልቁን አስተዋጽኦ ያደረገ ነው ከመኢሶ ጋር። ሐሳብ ሳይሆን የሚያሸንፈው ለጊዜው ጉልበት ያለው አካል ያሸንፋል። ስለዚህ ወጣቶች ሐሳብ ፈጣሪዎች አይደሉም ይያልከኝ ነው? እንደዛ አይደለም። ስለዚህ ከሐሳብ ይሄን እንወስደው ጥቂቶች የለውጥ ፈጣሪዎች ናቸው፣ በርካቶች ግን የነውጥ ፈጣሪዎች ናቸው። የነውጡ ምራሱ የለውጡ አካል ሊሆን ብትብት ከፈጠረ ግን የነውጥ ነው ልንል እንችላለን። በጣም አሪፍ ነው ያልኩት። ጥሩ ሐሳብ ነው። መጀመሪያ ለውጥ ብለን ኮንሳይደር ያደረግነው ነገር የሆነ ችግር ነበር አይደለ? ጥያቄ ያለው ጥያቄው የሚቆም አይደለም። አዲስ ጥቅምማ እነሱ ሞክረውት በወጣትነታቸው እንደማይመጣ እርግጠኛ ነበሩ። ሞክረውታል፣ ፌል አድርገዋል። ለውጥን የመስራት ወይም ስርዓቶችን የመቀመር ድርሻው በጣም ዝቅተኛ ነው። 300 ዓመትም ቢፈጅ ለውጥ ይመጣል። ሐሳቦችን ጥያቄዎችን እንፈጥራለን፣ እንወያያለን። የሐሳብ በር ሚምበር መልቲሚዲያ ፕሮዳክሽን ከዛውያ ቲቪ ጋር በመተባበር በቅርብ ቀን ይጠብቃል።